ማን ማን ያላችሁት? ብዙ ነው ብዙ ናችሁ። ማን ማን ያላችሁት? የደብተር አመተት። ሌላስ? ጉሮሮን ንቅለ ተከራርክ ያለው ጉሮሮን ነቅየ ቀይር ያለው ጉሮሮን ነቅየ ዲያቆን ነው? አዎ ጉሮሮን ነቅለ ተከልክ አይደል? ቀይረው። ሰምታችኋል? ጉሮሮ ምንድነው ያለው? ነቅየ ተከያለው ማለት ያው ይሄ ጉሮሮ ተነቅሎ ለሌላ ሰው በኦፕራሲዮን ተደርጎ ወይም ለሌላ ሰው ጉሮሮ ተተክሎለት አይደለም፣ ድምጹን ማለት ነው። ሰማችሁ አይደል? አዎ። ጉሮሮ ድምጹ ጥሩ ስለነበረ በመተት ትራንስፈር አድርገው ወስደውበት ይሄ ድምጹ ይዘጋል፣ ይጎረነናል። ያኛው ደግሞ በሱ ድምጽ ይተከምበታል። አሁን እኮ እናንተ መቼም በመተት ምን እንደምታጡ ስለማታውቁ እንጂ እንደኮ ማይወሰድ ነገር የለም። በነገራችን ላይ ተከታታይ ትምህርት አለ መተት የሚል በዩቲዩብ ላይ፣ እሱን ተከታተሉ። እዛ ላይ ሁሉም ነገር በሰፊው ይቀርብላችኋል። በመተት የሰው ድምጽ ይወሰዳል። እግዚአብሔር ያሳያችሁ። በመተት በጣም የማትጠብቁት የማታውቁት ነገር ይወሰዳል። ለምሳሌ ማንነታችሁ ሊወሰድ ይችላል። የእናንተ ማንነት ይደገምበትና ሌላ ሰው እናንተን ይሆናል። አበላሉ፣ አካሄዱ፣ አሳሳቁ፣ አነጋገሩ፣ ቁጭ እናንተን ይሆናል። እንደው ብዙ ነገር ነው ያለው። እሺ፣ ድምፁን ወሰዳችሁ? ድምፁን ቀየራችሁ? ስንት ዓመት ነው የቀደሰው? ሶስት ዓመት ቀደሰ። ከዛስ? ጆን መንቀጥቀጥ ጀመረ። እንዳያገለግል እንዲ ምን ሆኜ ነው እያለ እንደወጣ እኮ ነው ተጫወትንበት። እችውን አንደኛ ዲያቆን ሆኖ ስገባ ምን አደርጋለሁ መሰለህ? እርፈ መስቀሉን እያን ሆኜ ነው ብሎ ጠፋ። አጠፋሁት። እንደምን በዲቁና ሲገባ ነው ለቅዳሴ በቃ እችውን እንዲ በቅዳሴ ሰዓት ነው እንደዛ የምታደርገው? በቃ እንዲህ አንድ ደግሞ የከበሮ ማለት መታገሩን እንዳገለግል በቃ እንዲህ እርፈ መስቀሉን አያስይዘውም። ሲያስይዘው ደግሞ ያንቀጠቅጠዋል፣ ሊጥለው ይፈልጋል። አሁን ዲያቆን ነው። በካህናት ላይ፣ በመነኮሳት፣ በዲያቆናት ላይ መተት የሚሰራ አይመስላችሁም። ዋናው እኮ ደግሞ እዛ ነው ያለው። እርስ በርስ መቀማማቱ፣ መገፋፋቱ ብዙ ነገር እኮ ነው ያለው በቤታችን። እግዚአብሔር ያሳያችሁ። በመተት ይህንን የመሰለ ዲያቆን ከቤተ መቅደስ ማስወጣት፣ እንዳያገለግል ማድረግ፣ ይሄ ሁሉ የክፋት የምቀኝነት ውጤት ነው። ከቤተ መቅደስ ያስወጣው ማን ነው? አዛር። የቤተሰብ ዛር ማን ነው? የቤተሰብ ዛር ማን? ጠቋራ ዳልሙቲ ጨሌ ማን ነው? አቋሚ ነኝ ያቱነ በነዘር ውስጥ ደለ ጌት እንደምታርጉም ነው ይገበርልኛል። ንጎ ዶሮ ዶሮ ፍየል በግ ምን ምንድን ነው የሚገበርል? ፍየል ዶሮ ሚካኤል ነኝ እያልኩ ማን ነኝ እያል ድግም ብሎኛል። ሻዶቻ ሚካኤል ነኝ እያልኩ የሚቀር መልክት ሚያልኩ ሽቻለዋ ረቶ ይበቀኛል። ይህንን የምታደርገው ማነ? ውቃቤ ያልኩ ውቃቤ አያት ውቃቤ ያለ ይገበርልኛል። በግ ዶሮ ይገበርለታል። እንግዲህ ይሄ የአያት ውቃቤ ነው ወይም ደግሞ ዛር ነው። እንግዲህ አቃቤ ማለት ምን ማለት ነው? በቤተ ክርስቲያናችን ጠባቂ ማለት ነው። ጠባቂ መልአክ የሚባል አለ አይደል? አሁን እነ ቅዱስ ሚካኤል ምንድን ናቸው? ጠባቂ መልአክ ናቸው። ሰውን ይጠብቃሉ አይደል? ቤተ ክርስቲያን ቅዱሳን መላእክትን ሰውን ይጠብቃሉ፣ ሕዝብን ይታደጋሉ ስትል፣ እነዚህ ደግሞ የለም የለም እኛም እንደነ ቅዱስ ሚካኤል ጠባቂ ነን ብለው ደግሞ ውቃቢ ብለው ራሳቸውን በቤተሰብ ባያት ላይ እያደሩ ይገበርላቸዋል። ከዛ ደግሞ የሚገርማችሁ እኔ ሚካኤል ነኝ፣ የገብርኤል መልእክተኛ ነኝ፣ የሚካኤል መልእክተኛ ነኝ እያሉ ይናገራሉ። አሁን እሱ ላይ የሰማችሁት የቤተሰቡ የሚካኤል መልእክተኛ ነኝ እያለ ቤተሰብ ባለማወቅ ውቃቢውን እንደ ቅዱስ ሚካኤል ጠባቂ መልአክ አድርጎት፣ ለምሳሌ አሁን ጠቋር የሚባለው የቤተሰብ ጠባቂ ነው ይባላል። አይደለም አጥፊ ነው፣
كمچ ودينا واغاننت ويم دمو زار بيتسبن ميطبقو قدوسان ملائكت يت هيدو نو كفو منافستنيان ميطبقوت دي بيتسب هي وقابي بطام كبار منفس نو ميغبرلت طولبن مياطفا نو اسكي وقابي ميكائيل نني يالكو نو بيتسبون تاجبربرو ميكائيل نني يالكو باغ فيال دورا سرجالو ايه كن بلتو كن اهيدن تويلاچوال ايرغو اراوينا بزرستلم مرقاچوالو لجوچاچونو امطو يالكو ايه دو ياوك ما هيدم شيطان دو يلال اراو لغلو بقا ينكال گدرو اشي مزبين يالا لغلو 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 درشه دمو چنقلاتو لنيو يفلگال چنقلاتو شنقلاتون نبر متفلقوت قال لي لجو من عينت لج مسراي بلجنته تمرو كسراو مكو سطيتشالو يغر من نبر ميسراو يغر مال كسراو سطيتشالو بلجنته تمرو انا سو ندي سفطنا لودم بقى لودم لجو فطان نو نالودم سو سي فطان لودم انا يودم متت دمصو ني سداچوبت دمصو ني زغاو سي قدس ربني غورون كيركو بابا دمصون كيركونيا كنچي كنچي كيركو كيركو كذا سنداي قدس ارغاچوت بكا هندي دنغت دبول متوالو متچي قلبي اجول مانكتكت منوين ينو برو نوتا نو راسكايوت كسرا بوتو مينتلان يغرمال سرا سرا نبرو لغنو سنقبي سرا انتتو سرا مانو متلوت ابو نبر ابو زكيت ابو ارمانيچ نبر ሁለቱ ቆይ ይታልልሳ ይቀደቅጠኛል ይሰግዳል ይሰግዳል አረጁን ያው ነው እጁን እስኪ በርጉምሽ አርጉም ይገርም ነው ባቡ ነገሩ እስከደረሰኝ መስከደብኝ አምስት ወር ተሰውት ግዜ ሰግደውከ ታስቆ አቦይ ነገር ነቅለታልልኝ ብሎ አምስት ሰዓት ይርኩ ሰማችሁ ጀግና ነው ባቡ ነገብረ መንፈስ ቅዱስ እድሜልክ 562 ጊዜ ሰገደ ታያስኩኝ ጻድቁ በዚህ ምድር የኖሩት 562 አመት ነው በሳቸው እድሜ ልክ ደና አርቆ ቀጠቀጠ ጻድቁ ያዙለት እሺ ሌላ ማን ያለው አይነጥላለሁ አይነጥላ ወንድ ሴት ሴትም እስኪ ነይ ሴቷን እስኪ አይነጥላ አቤት አቤት ነው ምን ያለው ምንድን ነው የምታደርጋ አንቺ በቃ እንደ ፈራሴ ልጅ እንደይ በቃ ልጅ ነው ተጀምሬ ነው እኔ ተንከባከብሽ ምን ተንከባከብሽ በል መለል ይተፈተኛለሽ ቅዳሴ አታስገቢው ማለት ምን ተገለን ገለከልኝ በፊት ምን እንደማይፈተው ካለኝ ታደስ ለልከኝ ምስተር ፈረጥኝ አውጪ ሚስተር ሸንስኪ ወንዶቹ ይስሙ ወንዶቹ ነው ሴት አይነጥላ የምትወደው ምን አረክሽው በቃ በቃ ሴት ልጅ ካና ብሎ እንደይ ሴት ልጅ እንደይ ሴት አይውድ ገዳም አስገብቼ ጫውተበት ነበር አንደማ ገዳም አስገብቼ ሴት ልጅ ምን አረግልሃል የቅዱስ ጳውሎስን ስብለ ነው እንደምታነበው በቃ አልኩት በቻላችሁ እንደነው ወጥተርሰን ዘሩት አንዳንድ ወንድ ሴት ማየት ይፈራል ከሴት ይርቃል የፍቶት ስሜቱን ሊጠፋለታል ያኔ በጣም መንፈሳዊ የሆነ ወይም ደግሞ መንፈስ ቅዱስ የቀረበው ረድኤተ እግዚአብሔር ያደረበት ይመስለዋል ከዛ ደግሞ መንፈሳዊ ስሜቱን ያነሳሳና አንተ በቃ የሴት ፈተና የለብህም የዓለም ጭንቀት የለብህም ገዳም ብትገባኮ ብትሞኖክስ ትልቅ ጻድቅ ሞኖክሴ ትሆናለህ ብሎ ይገፋፋል ያስገባል ልክ እዛ ካስገባው ጀምሮ ፈተናውን ይጀምራል የተወው የፍቶት ስሜት እንዳዲስ ይነሳል የረሳት ዓለም እንደገና ደሞ ተወሰውሷለች ከዛ ይበጣብጣዋል ከገዳም ያስወጥቶ በአለም ላይ አንከራተተዋል ወላው ትጃለው ዝቋላ አንዴ ቦርሳውን ሰብስቦ በቃ ደብዳቤ ያጻፍኩት ለኔ ተሰውት አውቃን ለታስመኖክሰው ለታስመኖክሰው ነበር እዛ ልጫወትብን ነው እንጂ እንዴ እነማ ባለማል ቻልኩትም አረ ታውት ከጸበል መልስ ተው እንዴት እስከ 6 ሰዓት እጁ ያደማ መስክደልሽ እስከ 6 ሰዓት ነው ከጧት ጀምሮ የሚሰግደው አረ ገርል ጸልያል ድርሳ የቅዱስ ሚካኤል አቦ ያለ እየርጉ አንዴ ሴት አይነት ነው እንዴት ያስኩኝ መስለ አርጋኑን አላጸልየውም ነበር ከዚህ አይ ከታተላል ተምርት ይከታተላል መምርከራ ይአንተ ይሩት
ممر تسفايا برايا لي كساتنا أرغانون صليو سيتو عيني طلاب الزانو متياسو سبال تنار دولين ينو يسو سكن كسانو كتورون سدن كاكزيغا مكو يتار جلو هلقوني نقر كوت لراسو نقر كوت أهون كان تغار هلقو ينتوين أكاتل كيني هلقو أهانون ديانا سيفاس اللاسين ياندكان مسأل رايشل منبه عندكان مسابات تبراك مسلم يا سبات تونكن سوني سلال لون يا سبات تونكن سيف سلاسي باندكن يا سبات تونسلي عبيت مچم گوت انيا يلتون كون صلي يلتون سيف سلاسي ما نصلي مليونن اسو يا سبات تون يلتات سيف سلاسي باندي صليو يا احمد يا رغاچوان وندا ينطلا እሺ ምን አረካንተ ምን አረጋለ መሰለ በቤተ ክርስቲያን ውስጥ ሰይጣን እንደፈራ ፈጣለክ ባለም ደሞ ደፋር ነው በቃ መጻፋት ነብብራለሁ ብቻናል ቸርኩት ምን እንደረኩኝ ፈቃለ የሰነደ ቦና ፍልስፍና ኦሽሙ ለማስነብብ ጀምረው በቃ ኦሽሙ ለማስነብብ ስባለው ከዛ ብቻናል ቸርኩት ለበረከለ መከተከ መስገድ መከተከ አረውይለ ዲያቆን ነው መንፈሳዊ አገልጋይ ነው ግን የኦሾን መጻፍ ያስነበበው ያፈላስፈዋል ራሱ አጋንንቱ የኦሾ መጻፍ እኮ የሰይጣን መጻፍ ማለት ነው ለጊዜው ፍልስፍና ነው ግን ከቤተ ክርስቲያን ከመንፈሳዊት ያስወጣል እግዚአብሔር የለም ያሰኛል ዝሙትን ገንዘብን ዓለምን የሚያስወድድ መጻፍ ነው ሁላችሁም ነው የምትሄዱት ከዚህ ጋር እንደተረነደለን እረነደለን ቆየን ቆኛ ከተካተልን ቆየን አንተ ፈልጎን መጣው ምን አረኩት መሰለህ ደሞ ካሳንቺስ ዘይቷለች እንዳይመጣ እኮ ነው አዘገየው ሶኞ መጣራው ሲጀኝላታል አረዛኩ አያት ማለት አዲስ አበባ ጥግ ነው አይሆንም ትለዋለች አረው ሲጀኝላታል አይሆንም አይስጫውተም ንገርም ነው ተዘጋጅ ተዘጋጅ በስላሴ ሰፍ ብዙ ዲያቆናት የት ይደርሳሉ ቤተክርስቲያንን በደንብ ያገለግላሉ ተብለው በመተት ባይነጥላ ተገፍተው ከቤተክርስቲያን ወጥተው ድቁናቸውን አፍርሰው አገልግሎቱን ትተው ከዓለማዊ ሰው የባሰ ኃጢያተኛ ሆኖ ይኖራሉ። ብዙዎቹ ደግሞ መናፍቅ ይሆናሉ። እንዴ ነው የሚጫወትብን? እንደሱ አይነት ጃግና ካለ ግን ያው ከህይወቱ ጥርግርግ አርጎ ያወጣል። ተዘጋጆላችሁ በስላሴ ስም በል በልጥራ በስላሴ ስም በመድኃኔዓለም ስም በወላዲተ አምላክ ስም ቦላዲት አምላክ ስም ቦላዲት አምላክ ስም በቅዱስ ሚካኤል ስም በቅዱስ ሚካኤል ስም ቶሎበ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ ሩፋኤል ስም የቤት ሰባውሊያ በጉሮሮ በደምጹ የገባን የድል መተት የሚስተር መተት የአይምሮ መተት ሴት ወንድ አይነጥላ ሁላችንም አንድም ሳንቀር ተጠራርገን እንዳለን በስላሴ ስም ለዘላለም ለዘላለም በሲኦል ታስረናል የዘጋኑን እድሉን የዘጋኑን ጎሮሮን አይምሮን በድንግል ማርያም ስም ካፍተን እንዳለን የመጨረሻችን ነው መድኃኔዓለም ይፍረድብን በል ሰባት ጊዜ ጮናውጡ ትልበል አንድ ስድስት ገነዝና ቅዱስ ገብርኤል ሲኦል ያሮደ እግዚአብሔር ተመሰገነ ይሁን መብራንና መስግንለት ያሳዘንም ይሄንን የመሰለ ዲያቆን ልጅ በጣም ነው የሚገርመው ድምጽ ይሰረቃል ድምጽ በመተት ይወሰዳል ታቃላችሁ አይደል መልካችሁ እኮ ይወሰዳል ባንድ ያፈር የሚመስሉ እኮ ሴቶች አሉ ባንድ ፊታቸው መልካቸው የሚረግዝ ፍንድት ድት ብሎ የኮ ሲወሰድ ነው ከዛ በኋላ በቃ ነጫጮ በሆነችው ነው ምትኖርት ተወስዶ ማለት ነው እና አስኪ ዲያቆን ደና ነው ወይ ጀግና ዲያቆን እንዴት ነህ እግዚአብሔር ይመስገን ፈተና እንዴት ነው አረ በጣም ከባድ ነበር ወስማ የቤት ሰባውሊያ ነበር ቅዱስ ሚካኤል ነኝ ይያለ ብዙ ያታልል ነበር ደርሰበታል አውቃለሁ አው ቤት ለባል የባል ወቅት ምናምን የሰባሰቡ ነበር ይታረዳል በግዶሮ ምናምን ደሱ ተብሎ እኔ ሚካኤል መልክተኛ ነኝ ይላል መልክተኛ ነኝ ያለ ምናምን ሸውዳቸዋል ቤት ይሄዱ እንትን እንዳል እሱ ጋር አንተ ግን ትቃወማለህ እኔ ሄጃ ላውቅም ነበር እሱ ጋር ደሱ መታረድ ምናምን አለ ሄጃ ላውቅም ነበር ድምጸ መረዋ ጥሩ ዲያቆን ነበርክ 3 አመት ቀደስክ ከዛ በኋላ ምን እንደተፈጠረ ታስታውሳለህ
በቃ ወጣውን ከቤተ ክርስቲያን ወጣውን እዛ ውስጥ ማገልገል አልችልም። እርፈ መስቀል ያሲዝህም ፍርሃት ይለቅብሃል። ድምጽ ምን ሆነ? ወሮሬን በጣም ያመኝ ነበር። ጸበል ቦታ ራሱ አንድ አባት ነግረውኝ ነበር እንዴ እንትን ስለኝ ማታ ማታ ነግሬያቸው ድርሳን ሚካኤል ደግመው ጠምቁኝ ነበር። ከዛ ጉሮሮ ተቀይሮብሃል ምናምን ስሉኝ ነበር። ዛን ነሱ ከዛ ድምጽ ሌላ ሆነ። ያው እንግዲህ ከዛ ወዲያ አገልግየም ስለማላውቅ እኔ አላውቀው። የሚገርም ነው። እግዚአብሔር የተመሰገነውን መብራን የመጨረሻ ታርግልኝ። ወደ አገልግሎት ተመለሰ በሰፊው እንደምታገለግል ተስፋ አረጋለሁ። ምትወዳቸው አቡነ ገብረ መንፈስ ቅዱስ ጸሎታቸው ይጠብቃል።